ሰላም ሰላም ወደ ቻናል ላይ ቤተሰቦች፣ ዛሬ ደግሞ እንደተለመደው የፎርትኔት ጌምፕሌይ ይዤላችሁ የመጣሁት እና ደግሞ የዛሬው ጌምፕሌይ ቆንጆ ነበር። ቻናሌን ሰብስክራይብ ማድረግ እንደረሱ፣ ይህንን ቪዲዮ ላይክ አድርጉት እና ሼር አድርጉልኝ። 200 ልደርስ ነው። ሰብስክራይብ ማድረግ እንደረሱ። ይመቻችሁ። Let's
የዛሬ ቪዲዮ ምን ይመስል ነበር? ቻናሊን ሰብስክራይብ ማድረግ ተራሱ 200 ልገባ ነው። እና ደግሞ ላይክ አርጉት፣ እንደዚህ ቪዲዮ ሼር አርጉ። መቻችሁ ቻው።